እነዚህ አክቲቪስቶች የራሳቸውን መኪና ይዘው ያንዳንዱ በእያንዳንዱ መኪና ውስጥ የሰሰገሰገ ነው በእኛ በር ሲያልፍ እኔንም ይዞኝ ሄዷል ያንን ጀማ ነው ይዘው ሄዱት 300 400 ወክ ያረጋልና ካይኑ እንደ መብረቅ ነገር ይወጣና ይመታቸዋል ሲመታቸው ይወድቃሉ በጣም ስትራግል ታረጋለህ የዛን ጊዜ ትጎዳለህ ተስፋት ቆርጣለህ ነገሮች ይጨልሙባሃል በጣም ይጨልሙባል ትውልዱ በብዙ መከፋፈል በብዙ ጉዳት ውስጥ አልፏል የሚታይ ሌላ ታሪክ ነው ሌላው የሚታየው ሌላ ነው ያገኘው ሰው ብዙዎቹ በቃ you know የራሳቸው security ነው እንጂ ከመቅስፈት ጻጥ ስል ለእግዚአብሔር መንፈስ መጥቶ ፍቴን ይዳሰሰዋል literally እንደዚህ እና his አይዞ እንደሚል በቃ አለውልህ የመንፈስ ቅዱስ ለኔ የግሌ ትምንሰላ የሁሉ ነገር ይቅር ይቺኛዋን ፓርት ግን ሰላም የሰማይቱ ቤተሰቦች ስለምትከታተሉ እናመሰግናለን ሰብስክራይብ ማድረግ እንዳይረሳ ቻናላችን በተለያየ መንገድ ማገዝ የምትፈልጉ ሰዎች ከታች ባሉት ቁጥሮች ቢደውሉ እኛን ማግኘት ይችላሉ መልካም ቆይታ አባሌ ገባ እና ሁላችንም እናውቀዋለን ወጣቶች በይበልጥ የትኛውም በዚህው አጋጣሚ የትኛውም የቤተክርስቲያን መሪዎች ምናልባት ካለማወቅ ካለማደግም really genuinely እግዚአብሔርን ቃል ካለማወቅ ሊሆን ይችላል you know ሰው በደረሰበት ነው የሚመላለሰውና በእነሱ ልምድ ያገለግሉናል አንዳንድ ጊዜ ሰዎችን ዝምለን ነው እናግዳቸው ዝምለን ነው ሪጀክሽን እናረጋቸው እኔ ክብሩን ሳይ የክርስቶስን ክብር ሳይ እጄ እንደዛ እንደ እየቆሸሸ ያያየው ክርስቶስ እንደ ማግኔት ወደሱ ሲያመጣ እንዴት ደስ የሚል ነገር የብራዊ ጻፊም ደግሞ በድካማችን የሚራራ ታላቅ ሊቀ ካህን ካለ በኋላ እሱ የህይወት ራስ ነው ይላል ምንጭ ነው ይላል የማያቋርጥ ምንጭ ነው ነው የሚለው ስለዚህ ፍትህን ወደሱ ካደረክ ከየትኛውም ሱሶች ከወጣትነት ጎልማሳ ምኞት በለው ከየትኛውም ችግሮች ከምንም ነገር ጌታ መንፈስ ቅዱስ ያነጻናል እና ብቻ እኔ እናንተ እዛች ቦታ ላይ እንገናኝ ከሱ ጋር አንድ ጊዜ እግዚአብሔር መንፈስ ያስተማረኝ ነገር የሆነች ሴተኛ ዳሪ ቤት ሄዱ ያው በሙሉ ሴተኛ ዳሪ ቦታ ነው እና መጽሐፍ ቅዱስን ይዤ እዛ እንግዲህ ወንጌል ልሰብክ ነው እና ያው ስትሄድ ሰዎች ያው ስጋ ስለሆነ ሁላችንም ያው በሌላ ያስባሉ እና እንግዲህ እኔ መጣሁት መንፈስ ቅዱስ ነው እንዴ ደሞ አላውቅም ብዙ ተናግሮኝ ነው ምናምን አልኳቸው እና ልክ የመሰከርኩላት ያለ አይኔ ተከፈተ ያናገርኳት ማለት እና ጫጫታ ነበር በጣም አካባቢው እና ምን ሆነ መንፈስ ቅዱስ እንደዋ ይፈስ ጀመር ባናገርኳት ቁጥር ይፈሳል ይሞላል ከፍ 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 ያለ ሲያካባቢ ደረሰ እና ሰከርኩ ማለት በመንፈስ መስከረ ተቃለ አይደለ እና ሰከርኩ እና ሴትዮዋ ማልቀስ ጀመረች እስላም ነች በእስልምና ሃይማኖት ውስጥ ያለች ነች እና ጌታን ተቀበለች የቤተክርስቲያን ኳይር ውስጥ ታገለግል ነበር እኔ እስከማውቀው ድሮ ነው እና ከዛ በኋላ የመንፈስ ቅዱስ ለምምድ እንደው እዛ ላይ ልናገር የፈለኩት ለሚሰሙን ወንድሞች ይሄ ለምምድ ስለሆነ እንደ መጽሐፍ ቅዱስ የሚወሰድ አይደለም ግን ደጋፊ ከሆነ ተቀበሉታላችሁ ካልሆነ ደግሞ ያው ተውታላችሁ ምንም ችግር የለው እና you know የመጀመሪያዎቹ ወራቶች ስንበረከክ you know መንፈስ ቅዱስ እንዲያረግ ነገር አለች አይደለም እና ቢድሩ ያቺ በጣም የተለማመድኩት የጌታ ነገር እንዴት ነው የሚመጣው ብዬ መጠየቅ ጀመርኩ እና ዛ ላይ ከመቅስፈት ጻጥ ስል መንፈስ ቅዱስ ምን ይለኛል ያ ወደ አሳየው መጽሐፍ ተመልከት ምን ያረጋይ ነው አቴንሽኔ ወደ መንፈሳዊው ዓለም እየወሰደው ነው በሪገባ ሲንግል ማይንድ ኳይትነስ
عبالي كبا كهزبو كهبرة تسابو يو كهزب ماريو كمنامنو واته كوايت يمتون بيت نا ريلي كونكت يمتارك بيت كسوغار هاليلويا كونكت تارقال يقبال مالتنا نا متو كوچال كغري جمرو متو كوچال واو ايه نقرال لندي مالت جمركو عبالي كبتوال إنا كمت أبوهلا دبو إجوتشي برت مهون جمرو كذا أبوهلا ما يتشي نقر يو ستلمت كوايت بغونا سألو ستسألي ستعمل كورشب زملا ستارك نو ستراغل نا إيه سنجل مايد زمولو يما توسد إنو هون لان ديكزي بوليتيكا يوسد هال ويمن عمون يوسد هنا in the moment in a split of second مقبات متشل يه ودزا But I'm pleased, you know, Lord Tatuchu, Bagita Afrika Lamanachuallo. Manfas Kudus is a person. Genuinely, the Mutachi Adder Gimichello, Benita Italaman Merku. And then the exam, Makina Laitagam at a church, Yaltelaman Merkoni, Gitan Kibber, Telaman Medal. Git Afata Halbeka. The more you open up, Beka Leben Beka Fatko, better, you just pour out Manfas Kudus, Alle. كبرو على presence على it is given يتسات قدينو نو إهينن دو لون دمو تشيله تو تشيله من ناقر فلقالو يدمس كفت هذاك تاعي للم من مين برسارة جو يالو يمبراتو يتلايو قدياو تش ما يدلم بس أتى ده ساسا بيت قص جيتاي وتهلو ودو ماني درس الله على زاسد ده تاعر قص ندني أنا سو migraine headache قالوا على سر نازا هولو تفوز is gone باتة قال إنا ما ندرس ليال بيجي بيتو أنكو كتشي ملا من سو لما مموت بموت نابي وتم كاكل يركو سو أي منفاس كدوس لاني يقول لي it means a lot بالي قبتوال دمو جيتا غراي ودم إيغواي ودم ملا من إنه you know, أسر شيء سو نورو منفاس كدوس لاني نوري جلال honestly عند سونورو منفس قدوس لنوري جلال نا إيهي ودا قل قلوت لمتا كزا ودا بيت متا نا عيني كما قصفتا كفتا نا ساعتو سدس ساعتي هوني مسلينيال اندو هرمون ناراي ونساي هون لليلو چو مسكر نتي ميون زالاي بارت سلال لچونو نا بتامي جيتا ملاكنو تلك ملاكنو I know blue. I know thick. I know yellow. And now, machine. I mean, the maker, myself, sir. Match. I'm not. I'm not. Shant. I'm not. Now, seeing you, I'm not. I'm not. That natural lips. Set. It's in a bar. Let me set lips. I'm not. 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 من دونه يا يكذابير تأجعت مولتي متاعل الجلو عجل جلوتنه نا جت يسوع كرسوس بوند موتش مكاكل سمينا كبروا اللو على انقدي هاي من دونه دكماتي كزيوس عنده بيتا كريستيان سدمات آ بس سويت يعني نيم منفاس كدوس انكسك عسي عاو كتب مالت ياو نا بوست يالون تأجعو كتب نا ستيد ريزرف موت جمر على بنسو ياو بنسو بوكس استاد لما تيلو بس ذا بوكس سلما نيد تتازز زعلم جواصل هون النا بزون نجار ينو وست لاي منفاس كده سيما ده لسان كم تناجر زي متلال بوينت قبطال نا ياو تفرال ياو لو شو باقليو باسترو منامون منامون على سرعات على ينو النا قبطال النا أوك ينو يا إكسبرينس لما دينو بهذا المكاكلات قلت سمنو تاريكو anyway يانن كايو بوهالا نان نهيدي لينيال نان نهيدي لينيال السوي روطال انو السوي رامدال اني روطالو انا بتعام انا ترارا لين درسال لننا يوهنا تلك مكر نو مياساي انا مكر لاي وفوش متو يانن سندين داي بلو كاينو اند مبرك نگر يوطالنا يمتاچوال سيمتاچو يودقال انا انزا مكرو سو يهونال ياندانو يسنديزر انت سو هونو ايوالو ياو مكر يلالا لغيتاچن يست نو مكرو بزونو سراتيني تگيتوچ حاجه نبيلو نا لك كايو بوحالا
እነዚህ ሰዎች ሰጥቻለሁ አስተምራቸው ይለኛል እቺን ፓርት ነው ለሰዎች ልናገር ለቅዱሳን መናገር ፈልገው አስተምራቸው ይለኛልና እኔ መጽሐፍ ቅዱስ ከፍቼ ክርስቶስ ጽድቃችን ነው ክርስቶስ ቅድስናችን ነው ክርስቶስ ቤዛነታችን ነው ክርስቶስ ጥበባችን ነው የሚመካ ቢኖር በእግዚአብሔር ይመካ የሚለውን ትምህርት ሳስተምር የሚገርምህ እዛ ላይ ትልቅ ነገር የተማርኩት መንፈስ ቅዱስ ልቤን አሰፋው አይ እብራ ይሄ ፓርት ነው very important be የማስበው መንፈስ ቅዱስ ብቻ ነው የሰውን ልብ አስፍቶ ጥሩ አገልጋይ እንዲሆኑ ማድረግ የሚችለው ዳዊት ንግስናውን ሲያገኝ ምን አለ ከህፃናቶች ይበልጥ አስተዋዮች አደረገኝ ካለ በኋላ ልቤን ባሰፋው መጠን በትእዛዝ መንገድ ሮጥኩ የሚል ቃል አለው በጣም ድንቅ የሆነ ቃል ነው የሰው ልብ በእግዚአብሔር ሐሳብ ካልሰፋ ሰዎች የፈለገ ፖዚሽን ላይ ይኖሩ ክርስቶስን በክብሩ በባህሪው ማሳየት አይችልም አሁን ቤተክርስቲያን ያለው ምጥ ያው ብዙ ያው ታውቃለህ የቤተክርስቲያን ድክመቶች እዛ ላይ ነው ውስጣችን አልተሰራም ውስጣችን ከእረኛው ጋር ከንጉሱ ጋር ከሱ ጋር አብሮ የተገመደ አይደለም ስለዚህ የሆኑ ጉዳዮች ሲመጡ በጎቻችንን አባረ የኛን መውጫ ብቻ ነው የምንፈልገው አባሌ ገባ የኛን ሴኩሪቲ ብቻ ነው የምንፈልገው አየ ለወንድሞችም ለእህቶችም ወደፊት ለሚያገለግሉ ወጣቶችም መንፈስ ቅዱስ የሰው ልብ ማስፋት ይችላል ስለዚህ ያው ለሐዋርያ ጳውሎስ አየ ከዛ በኋላ ሄደና አሕዛብን በሙሉ አድንዘን የሚችል ራይ ሰጥቶኛል ጌታ አለ አሁን እኔ እዚህ መጥቼ ይሄ ያለውን ቀውስ በሙሉ አባሌ ገብቷል የቤተክርስቲያን ችግር በዚህ መንገድ እኔ ከፍቷለሁ ልል ይችላል ምሳሌው ነው ለምን ልብ ከሰፋ የምታየው የትንሳኤውን ኃይል ክብሩ ነው እንጂ ሌላውን ታሪክ አይደለም የምታየው ስለዚህ አይናችን ከፕረዘንሱ ጋር ከሆነ ከክብሩ ጋር ከሆነ አይናችን ከጽድቅ መጎናጸፊያው ጋር ከሆነ ከመገኘቱ ጋር ከሆነ ገብቷል ልብ ከሰፋ ማገል ትግል ትችላለ ብዙ ታውረዶች አሳልፍ ያለው ከባድ ነው ግን እግዚአብሔር አልጣለንም ሰፊ የሆኑ አገልግሎቶች እግዚአብሔር ሰጥቶናል አፈባ ላይ ያፈባ አገልግሎት ዘርፈ ብዙ የሆኑ አገልግሎቶች አሉት እና እግዚአብሔር የተባረከ ይሁን አንድ ነገር ማውቀው ኡነቱ አይደል ያው እንግዲህ በጌታ ፊት ነው ያለነው ተስፋ ያስቆረጡኝ ፖይንቶች አሉ በጌታ ተስፋ ቆርጫለሁ ግን በጭራሽ አየ ሐዋርያ ጳውሎስ ምን ይላል የውጭ ሰውነታችሁ ቢጎሰቆል እንኳን አይደለም የሚለው የውስጡ ሰውነታችሁ ምንድነው የሚሆነው እለት እለት ምን ይሆናል ይታደሳል የኔ ልምድ ነው የምናገረው እለት በእለት ይታደሳል ስትራግሎች አጋጥሞኛል በጣም ከባድ ስትራግሎች ስፔሻሊ አገልግሎት ላይ እና በጣም ከባድ አንዳንድ ሰዎች ይደነቃሉ ለምሳሌ 20 አመት ዴንቨር ውስጥ ተቀምጫለሁ ለምሳሌ ነው የምናገረው በርካታ መጻፎች ጽፌያለሁ ማለት በጌታ ጸጋ በርካታም ባይሆኑ እንዳቅመት ይቅርታ እንዳቅመት እና አንደኛው ቤተክርስቲያን ምልህ you know flourish የሆነ አገልግሎት የሰጠኝ የለም ምልያው አክሴፕት ያደርጓል ይቀበሏል የመጻፉን ለማስተማር ምናምን ምልህ እድል አላገኘው ከባድ ነው ስታስቡ ቻሌንጆች የኔ ቻሌንጅ ነው ምልህ ጌታ በውስጥ ነገሮች አስቀምጦ ማለት ነው እንዳባት የሚሆኑ መካሪዎች አላገኘው አሜሪካን ሀገር ስመጣ ልዩነቶችና ክፍተቶች ነበሩ በትልልቅ አባቶቻችን መካከል እኔ እንግዲህ 34 አመት ሊሆነኝ ነው አሜሪካን ሀገር በጣም ጥቂት ነበርን በጣም ምለ
በነበርኩ ባቸው ቸርቾች የድሮ ቪዲዮዎቻችንን በታዩ ያንዳንዱ ቸርች አሁን ፎቅ ያለው 5 ሰው 10 ሰው 20 ሰው ያለበት ጊዜ ነው የነበርንበት ማለት ነው። እና በዛ ሁሉ ያለ ግን የቸርች መከፋፈል ነበር ልብን ይሰብራል። በጣም የምትወዳቸው ሰዎች ሲጣሉ ሲጋጩ ታስናለ you know በዛ ግጭት ውስጥ ነው እድሚያቸውን የፈጁት ብዙዎቹ። እና ያገልግሎት ነገር እንደው አልጋ ባልጋ አይደለም እና ትውልዱ በብዙ መከፋፈል በብዙ ጉዳት ውስጥ አልፏል አሁንም ይያለፈ ነው። እንግዲህ ያ ሁላችንንም ይነካል አገልጋይ የተባል ነው ሰዎች ማለት ነው። እና በዛ ተስፋ የቆረጥኩባቸው ግዚያቶች አሉ። አሁን ለምሳሌ መጻፍ ጽፍና በቃኝ እኔ እንን ለምን ጽፋለሁ ያው መጻፍ ማንበብ ወዳለሁ ገዛ ትጽፋለህ ውስጥ ላይ ስለሚቀመጥና እኔ ይሄ ነገር ምን ያረጋል በቃ የሚያነበውም የለም አባሌ ገባ የሚሰማህም የለም ያው አቴንሽን የሚሰጥህም ሪሊ ለትውልዱ ለውጥ ያመጣል ይሄ ነገር ብሎ የሚያስበውም የለም። በዛ ስትራግል ውስጥ ስትመጣ ይንትራባለ ትጠማለ ልጆች በብዙ ፈተና ውስጥ ያልፋሉ you know ውጭ ዓለም በጣም የተደላደለ ነው ግን አንተ በርህ ዘክተ ከጌታ ጋር ስትጸልይ እንደሞኝ ትታያለ ዋላ ቀር ነው ወይ ቤት የለው ወይ መኪና የለው የትውልድ ኃላፊነትና ሸክም ይዘ ነው የተነሳው አባሌ ገባ የሚታይ ሌላ ታሪክ ነው ሌላው የሚታየው ሌላ ነው ያገኘው ሰው ብዙዎቹ በቃ you know የራሳቸው ሴኩሪቲ ነው እንጂ ሬዲ ጀኑሊ የጌታ ነገር አየ ጳውሎስ ለጢሞቴዎስ አይደለም ቢለው ሁሉም የራሳቸው ይፈልጋሉ አለኮ የራሳቸው ለምን በመንፈስ ቅዱስ አልያዙትም። ሐዋርያ ጳውሎስ ህይወትን በመንፈስ ቅዱስ ምን አርጋለው ያዝ አየ ያዝ ማለት ምንድነው አትልቀቀው ነው። ስለዚህ ስትይዝ ግን ሌሎች ነገር ትለቃለ ኮንፈርት ዞንህን ትለቃለ በአለም የምታገኛቸውን ጥቅማ ጥቅሞች ትለቃለ። አየ ጢሞቴዎስን ለዚህ ነው ያመነው በሪገባ የራስህን ለቀ ለሌላው ትውልድ ለአዲሱ ትውልድ ይሄንን ሰራለው ብለ ነው የምትሄደው። አባሌ የዛን ጊዜ ትጎዳለ ተስፋት ቆርጣለ ነገሮች ይጨልሙባሃል በጣም ይጨልሙባ። አሜሪካ ተቀምጬ እኔ ለልጆች ወተትና ምግብ እሁድ የሚሰጡኝ ሰዎች ነበሩ። አንዴ ፓስተር አንዱ ፓስተር እንዲህ ተቸግሬ ነበር አልኩትና እንዲህ ነበር እንዴ ያለኝ እንዲህ ነበር እንዴ አለኝ። እና ምን ማለቴ ነው ዋጋ ትከፍላለ አይመስልህ ዋጋ ያስከፈለ ግን ወንጌል ነው ሌላ አይደለም። ያባል ትርደኝ ከፊት ከኋላ መተው ሰዎች ሌላ ሁሉ ጣራ ምል በመድራዊ ነገር ስታዩ ምናም ፍሎሪስ ያረጉ ምናም እንደሞኝነት ይቆጠራል። አንዳንዱ ቴዎሎጂ አውጥቶ ይነግራል የሄነው እኮ እንዲህ ብታረገው ምናም ብሎ ይነግራል። አትጣላ አትጨቃጨቅ የእግዚአብሔር ሰው ከሆን አትከራከር የባራይቱ አይን ወደ መቤቷ እንደሆነ እግዚአብሔር ያንን ነገር ይለውጠው ብለ ነው የምትሄደው እንጂ የሆነ you know የሆነ ነገር አርገ ማኑፕሌት አርገ ለመስራት አትማረግ የለበም። እና ችግሮች ነበሩኝ አሉ አባሌ በለ አሁን ትንሽ you know ያ ፓርት ሞር እየተገፈፈ ሞርም ደሞ አገልግሎቱም ታዋቂነትም ያያዘ ብዙዎች አባቶችም ደሞ እየገቡበት ትልቅ ስራ ለመስራት አሁን ወደዚህ የመጣ ነው ወደ ዚያገር ወደ ሀገራችን የመጣ ነው ለዛ ነው። እና እኔ የሚታየኝ የሥራ ዘመን ነው ፈተና አለ ችግር አለ ግን ፕሬዘንሱን ግን አጥቻለሁ። አንድ ነገር አይ ሜክ ሹር የፈለገ ድካም ይኖረኝ የፈለገ ውድቀቶች ይኖሩኝ ተስፋ መቁረጥ ይቀረኝ የጌታን መገኘት ማንበብ መጸለይ የሚለው ነገር አጋጥሞኝ አውቅ ሶ ምን እኔ ደርቅ ያላውቅ ምን ኢቭን በጣም ስራ በዝቶብኝ ምን አንዳንዴ በጣም ኃላፊነቱ ከባድ ይሆንብኝና በጣም ሻካራ መንገድ ይሆንብኝና ግን ይሄ ነው የጌታ ምህረት ታስብና እጅን ዘርጋ ስታረግ የጌታ መገኘት ይመጣል። እና እኔም ደሞ ምለው እንድነው የሁሉ ነገር ይቅር ይችኛው አምፓርት ግን አልተው ኮስት አርጎኛል
الواش كوستي هذا الرجنيه من دالكونه فغريكينيا ولامبانو يملك على الله توقعون دونه مياز يملناه نا داكومي يملك على الله داكومي مالت سويت شيء ما تقولنا يساتو حال يهونا نجار كفلك سربي رجوان كفلك توسد الله توسد مياز ولد كالاتو يتشالو لتيموتيوس ياز يالو يفلقو نجار يكر This part is mine. Alasneka. Hullum nagarihit, ichin part alasneka. Magganyetun, manfasu, kasuga lingin hebret, minimum magalasneka. Ya kader regen. Abarigatuan, but am kabano, lemanya liaragichela, drum lemaina burgle nagarubas de taga. Lemingin metabet gziagal grotrel. يبيت كراي كفلوا لي سويت قالوا مبراتي كفلوا لي سويت قالوا وهاي كفلوا لي امريكان اجا نو بده لمني ياسالفكوت على اي ثينك ينبرني اكسبيرينس دمو ياو بسدتو ما غير بمنم يلمتو سلاله يام تچمامرو اي ثينك بزو اي كبدنيم اهون متچي باكنيچي نغر ما لا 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 ارداني انا مثالي مصاحفي مت سبونسر ارغلين بل لني يكبدني يا بارتي لم اكزيست ارك اونتو لمناغر كن شجروش نبرون قالو امريكان هاجر ياو بسغا دلوت الله بمنفس بالو غداي كن واغا كالكفلك ملكامون ككفو كالايه كالليه يكبرون كتواردو كالليه عندما ناتشوم سويج لتكملت جلالة إخبار عيبلو عيبلونا منفس هاوي أباتو جيت بالو دمو ملكامو كفو يماي ليجو كهونة عند الزاو يمهدو كهونة يعني جمانو يزو مهدوت بارجابا يعني by the way بالسياسة عالم من غير بارا بالكريستيان عالم هز أنا كريستيانوش يالبسلو كريستيانوچ ابالي گبا بدم سري اسددو كريستيانوچ دك مزمور يالونو كريستيانوچ يهونالو نا واشنگتن دي سي اند گبا من باستر ابرا تلك تشيرچ نو ياون ابرن نبر من نورو نا اني انگدي هو بزو گزي بلسا مصلي ودالو نا ياو تصلي ياله نا يني غادنيا بتام بتام دمو سو كني يواسه نو من دمي سلامون اهونو كلوما واست نو ميگنيو نا يهونه باركين لات واست مسرات جمرن نا ياو فرنجوش ناتشو تاوكال ذكروچم مالو نا سكاي لاين يبالال نا بيزمنتو بتام بزو نو بتام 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 رجم نو بتيد بتكون ما يلك نو انا يا وزا ماكينه اطبق نو متبالو انا اني دمو بلسان لوالو بقى سو يلم بيي معنات نو انا لقى زوجو ماكينه اسجبتو من درسبت يالو اني ذا تنبركك جي زرجي سو يلم بيي لوالو بقى انا وطنا سر يوكي بلا بلا او يا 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 سي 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 انا እንደዚህ አይነት ግዚያቶች ነበሩኝ በጣም ብዙ መኪና ውስጥ ወኝ ያው ስታመልክ አንዳንዱ መጥቶ ያያል ምልያው በግራ በቀኝ who cares ምልያው ምን ገደለኝ ያውና ያው ዝም ብለ ታመልካለ እና መንፈስ ቅዱስ አንዳንድ ግዜ ያው ታውቃለ በጣም ከስራት ያው የሚያወጣ ግዜ አለ ለስራት መታዘዝ አለብን የታወቀ ነውና በይበልጥ ግን ብዙ ጊዜ ቤተ ክርስቲያን ውስጥ ነው ቤተ ክርስቲያን ውስጥ ያው ያው መንፈስ ቅዱስ ይመጣ ባህልና ሞር የመጣ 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 አባሌ ገባ አንተም ትጠማል ይከተላልና ያው ከዛ በኋላ ሳታውቀው ሪዘርቭ አረጋለሁ ወንበር ላይ ቁጭ ላለው ويتنسالو اندغنا ستنسا يو نو يجيتا منفس يو نو ينكال اندغنا انا عندي سالاسبو
ليلا ومبلاي يتشاغنيا نا بتام انتني تنقوقني بتشالي متان unless push coast really genuinely push قال ادرغا ያረ ግን ሪሊ የጌታ ክብር ከወደቀብ እነዚህ አይነት ኤክስፒሪያንሶች መኖራቸው ይሄ ከሰራቱ ውጭ የሆኑ ጉዳዮች መኖራቸው አይቀርም ያ የለም ብሎ የሚል ሰው በእኔ መረዳት እስካሁን እስካለው ድረስ የማያውቅ ሰው ሐዋርያ ጳውሎስ ያልተረዳ ሰው የሚለው ነውና መጽሐፍ ቅዱሳችን መንፈስ ቅዱስ ይቆጣጠር እንጂ የሰዎችን ህይወት አትረብሽ እንጂ ከኛ ለመምድ አውጥቶ ሌሎች ነገሮች ላይ ሊከተን ይችላል እና ጌታ የተባረከ ይሁን መንፈስ ቅዱስ ሁለመናዬ ነው ጓደኛዬ ነው ንጉሴ ነው የምትፈራው የምትደነቅበት የምታከብረው የክርስቶስን በመድር አንሊሚትድ አድርጎ የሚያቀርብል እኔ ማስበው ክራይስት ክርስቶስ ሊሚትድ ነበር በዚህ ምድር ላይ አይደለ በሁሉ ስፍራ ይገኝም ነበር ያ የክርስቶስ መንፈስ ደግሞ ክርስቶስን ወሰን የለው አድርጎ የሚያቀርብልህና ሁሉ ጊዜ ለትገናኘው ሊመክር ሊያስተምር ከዛ የበለጠ ደግሞ ኢንጆይ ልታደርገው አየ መንፈስ ቅዱስ መብልና መጠጥ አይደለች አይደለም ይለው በመንፈስ ቅዱስ ይወረች ሐሴት ነች ነው የሚለውና በኔ መረዳት እስከማውቀው የግሌ ነው መንፈስ ቅዱስ የግሌ ነው የአልቲሜቱ ደግሞ የመጨረሻ ውሳኔ በኔ ህይወት ውስጥ የሚሰጠው እሱ ነው እና መጻፍቶችን ጽፍ ብዙ ጊዜ የመጀመሪያው መቅደም ላይ you know ለከበራላ መጣኝ you know በሻካራው ህይወቴ ላዳኔ ለመንፈስ ቅዱስ ብዬ ነው መጽፈውና አንድ ቲዮሎጂ አነበበውና ስለ ኢየሱስ እንዲህ ብለ ጻፍ ስለ ክርስቶስ ስለ እግዚአብሔር እንደዚህ ብለ ጻፍ ስለ መንፈስ ቅዱስ እንደዚህ ብለ ጻፍ ካለኝ እኔ ለኔ መንፈስ ቅዱስ ማን እንደሆነ ነው ዛ ላይ ያስቀመጥኩት ለኔ መንፈስ ቅዱስ ማለት ከጥልቁ የሚያወጣ የሞተውን ነገር የሚያስነሳ የሌለውን እንዳለ አድርጎ መስራት የሚችል ህልውና ያለው መለኮት የሆነ ወዳጄ ነው እና በሱ በምንም አይነት ተስፋ አልቆርጥም መልህቄ ነው ከበረሃ ጀምሮ ያዳነኝ የነካኝ ጀኑን ነው የምታስመስለው ነገር የለም ከሱ ጋር ፌክ የሆኑ ነገሮች አላረጋም ለኔ የማየው ሪል ነው በጣም ሪል ነው በጣም ሪል ነው እና በጣም ኮምፓሽኔት ነው ምልበል ሁሉ መናይ ነው በለገባ you know የፊቴ ብርሃን ነው አንዳንዴ እግዚአብሔር መንፈስ መጥቶ ፊቴን ይዳስሰዋል ሊትራሊ እንደዚህ እና you know እና በጣም ደስ ይለኛል በጣም በጣም ቲክ የሆነው የጌታ መንፈስ ይመጣብ አንዳንድ ነገሮች ግርም ይላል በመንፈሳው ዓለም ስትገባ he just his eyes are እንደሚል በቃ አለውልህ እንደሚል ብናገር ለኔ ማን ነው የሚለው ቁጥር የለው ከዛ ባሻገር እግዚአብሔር የተባረከ ይሁን በጣም ትልቅ ስጦታ አርጎ የሰጠኝ ሚስቴ ነው ሚስቴ ባለቤቴ ወዲት እዚህ ላይ ላመሰግን ፈልጋለሁ በጣም ለጌታ ነገር ምትቀና የምወዳት ብርቅዬ ከኔ ጋር አብራ ዋጋ የከፈለች ልጆቼ ስጦታዎቻችን ናቸው ሚኒስትሪ ውስጥ ያሉ ወገኖቻችን ስጦታዎች ናቸው እናንተ ስጦታችን ናችሁ ይሄ ሁሉ የመንፈስ ቅዱስ ፍሬ ነው እንደገና ወደ ክብሩ የሚያስገባ ጥማትህን የሚያረካ አይኖችህን የሚያበራ የጥበብና የውቀት መንፈስ የሚሰጥ ኃይል የሚሞላ እና መንፈስ ቅዱስ ኃይል ብቻ አይደለም ኢነርጂም ነው
ማለት ያንተን ሰውነት ሸክላውን አስተካክሎ ለክርስቶስ ክብር የሚያቀርብ ነው። አየ ንጽህትና ድንግል የሆነችውን የሚያቀርበው መንፈስ ቅዱስ ነው። ተሳሳትኩና የኛንም ህይወት የሚሰራው ለኔም ይሄ ነው። በየቀኑ የምትሞላው በየቀኑ ጓደኛህ የምታረገው በየቀኑ እንደ መጎናጸፊያ የምትለብሰው ያንተ ማንነት ህልውና የሆነ መንፈስ ቅዱስ በጣም ጀንትል ነው። ፍሪ ነው ደሞ ለውላች ሰሜን አሜሪካ ስላለው በጣም መጽሐፎች ጽፋለሁ። ይሄኛውን ጨርሼ ያኛውን ልስራላለሁ። ለምሳሌ ለንገራችሁ በጣም ቻሌንጅ ያደረገኝ የዮሐንስ ወንጌል መጽሐፍ ጽፍ ወይ ደግሞ የዕብራውያን የኤፌሶን መጽሐፍ ጽፍ ትውልዱ ለመدرس ነው መታስበው። ቁጭ ማለት አለብህ፣ መስራት አለብህ፣ ወይ ደግሞ ማንበብ አለብህ፣ ሁለቱም መብረጥ አለብህ። እና እዚህ ሀገር አሁን የለም ምንስም አንድ ጊዜ መጥቼ ሳይ ብዙ ነው መንፈሳዊ ሆኑ ነገሮች ስነ ጽሁፎች ዙሪያ ላይ ስመጣ የለምና ለዚህ ዋጋ መክፈል እንዳለብኝ ተሰማኝ። እኔና ባለቤቴ ማለት ነው። እና ባለቤቴ አካውንታንት ነች። እኔ ያው ቤት ነበር መሰራው። ልጆቼ ትልቁ ልጅ ሶፋ ላይ ነው የሚተኛው። የሱን ገንዘብ ተጠቀም ነበር። ገንዘቡን አምጥቶ ይሰጠኛል። አሁን ወልዷል። እኔ አያቶኛለሁ። የሁለት አመት ልጅ አለች ብርቅዬ። እና ምን ሆነ መሰለ ፋይናንሻሊ በጣም ስትራግል ታረጋለ። ቢሎች አይከፈሉ። መስራት ይችላል አቅም አለኝ። ምንም በዛ ምንም ችግር የለውም። እና እኔና ዮዲት ምን ተነጋገርን እንግዲህ አስበው she's finance manager ነች። ከሲኦ ጎን ነው የምትቀመጠው። 300 400 ፈረንጆችን ያስተዳደረች ነው። እሺ ገንዘብ የለንም። አገልግሎት ላይ ነው ያለነው። እና ምን አለን አለቃሽን ጠይቂያትና ያንን ህንጻ ማታ ማታ ልክ እንደጨረሳችሁ እኛን ወልወል ጀነተር ማለት ነው አልናቸው ማለት ነው። እና ልክ እሷ እንግዲህ ከዛ ፖዚሽን ስትወርድ ወዲያውኑ ማታ እኔና ልጆች አንድ ላይ ሆነን ያንን ሁሉ እንጻ ወልወል ነው ማለት ነው። ሰላም ያባለ ይገብቷል። ይፈትናል። እጅግ በጣም ይፈትናል። እና እንደው ለማንሳት ነው አንዳንዱ ነገር በጣም ብዙ ነገሮች ስላሉ እና ሁልጊዜ ያንን ካደረኩ በኋላ ግን ቤት መጣለሁ። ያው ማታ አካባቢ ንደክ መሃል ግን በጣም ደስ የሚለኝ ነገር እሷ ብዙ ጊዜ ከሰላም ከቤቱን ማጽንተን ምናምን ስለሆነ ይደክማታል። ያው ወደ ምኝታ ነው እኩለ ሌሊት አካባቢ ደርሳል። እኔ መጸለይ ነው የምጀምረው። ከዛ በኋላ መጽሐፍ ቅዱሴን ነው መከፍተው። የሚገርም ነገር መንፈስ ቅዱስ ሄል ነው የሚያደርገኝ። ኤንጆይ ነው የማረገው። ይናገራል በቃሉ የቅዱሳን መከራ ምን እንደሆነ መከራውን بنካፈል ክብሩን እንካፈላለን የሚለው ቃላቶች የዛን ጊዜ እንደ ገደል ማሚቶ ነው የሚመጣው። ውስጥ ውስጥ እንደ መልህቅ ነው የሚቀመጠው። ተፈትኖ ይወጣ እምነት ነው የምታገኘው። እና በጣም እንደዚህ አይነት ጉዳዮች አጋጥሞኛል። አንድ ጊዜ አንድ ወገኖች ቤት ክራይም ከፍለዋል። ሼ ቅዳሜ ቀን ነው መንፈስ ቅዱስ አሳሰበኝ አለኝ። እኔ ደግሞ ደስ አለኝ እልል ብዬ ጌታን ነው አመስግኛይ። ታዲያ ምንድን ነው አለኝ። አያችሁ ሰኞ ቀን ነው ያው ታውቃላችሁ ይለጠፍልሃል እዛ በሶስት ቀን ካከፈልክ ነው ትወጣለህ ይላል። አምስት ቀን ከጨረስክ ያው ይላል ቃል ነው ትናምን ያርጉታል። እና ኤኒዌይ ይሄ ወንድማማቾች ማውቃቸው በቃ ለዚህ አምስት ቀን የሚሆን ደሞዝ ያው 40 ከባቢ ስለሆነ ባካችሁን ክፈሉኝና እኔ አምስት ቀን በኋላ መልስላችኋለሁ ነው ያልኳቸው። እሺ እንጸልይበታለን ምናምን ብለውኝ ሄዱ። እንግዲህ የጠየያሉት እንግዲህ መንፈስ ቅዱስ ተናግሮኛል ብለው ነው የመጡት። እና በጠበቀሉ የለም ብለ እና
የኔ ልማድ እንደዚህ አይነት በጣም ከባድ ሁኔታዎች ሲመጣ ቶሎ ብዬ የማረገው በጣም ከባባድ ሁኔታዎች ሲመጡብኝ ሊትራሊ መጽሐፍ ቅዱስ ነው መከፍተው ወርሺፕ አረጋለሁ የጌታን ፕሬዘንስ ነው መጠበቀው በቃ ምንም የለም ደመና ማታይ ይለው መጽሐፍ ቅዱስ የለም ምንም ነገር ግን ኢንጆይ ታረጋለህ ከጌታ መንፈስ ቅዱስ ጋር በቃ ሌሊቱን በሙሉ ፏ ወለ ታድራለህ በቃ ፏ ደስ ብሎ በቃ ነው ሰማይ ሄደ ማለት ነው ገብቷል አይደል አሁን ነው ይሄ ነገር አንዳንድ ሰዎች ፋናቲክ ይመስላቸዋል ግን አይደለም ሪል እና አምልከ ጧት ስትነሳ ተመስገን ነው የምትለው ቤተክርስቲያን ውስጥ እኔ ፊቴ ተጨማዱ ያውቀም የሚያውቁ ያውቃሉ ሁሉ ጊዜ ነው ጌታን አገለግላለሁ በተቻለ መጠን እንደውም ብዙ ጊዜ ቤት ነው መጥረጉ ምናምኑ የኔ ስራ ነው የሚሆነው እና መንፈስ ቅዱስ ይመጣና ግን በቃ የምነት ይሞላልና አንተ የምትጸልየውን ጸሎት ይቀይረዋል መጸለየው ለትውልድ ደርሳለሁ ለሀገር ደርሳለሁ በመስራቅ ወንጌል ሰብካለሁ በምራብ ወንጌል ሰብካለሁ ይሄንን መጽሐፍ ጽፋለሁ ይሄንን ስራ እሰራለሁ ይሄን ነገር አደርጋለሁ ወደሚል ነው የሚከተ የነው ሽንኩርት ማቲም ቃሪያ ምናምን የሚባለው ጉዳይ አለኮ ምንም አመስላይታይም እኔ እንደውም በአንዳንድ ጊዜ ካሉ አገልጋዮች ጋርም ወገኖች ጋር ስነጋገር ሪሊ ሊፍት አፕ ማደርክ የክርስቶስ አምሮ የሌለበት ነገር ሪቴት ነው የሚያደርገኝ ስላለኝ ስለሌለኝ አይደለም ግን ለምን ይሆነ በትለኝ ፕሬዘንሱ ጋር ስለተቀመጥ ስለተገናኘ እና አሁን ትልልቅ ቤት ያላቸው ሰዎች አሉ ጓደኞች ከኔ በኋላ መጥተው ማለት ሁለት አመት ሳይሞላቸው ያለፉ ይሄዱ አሉ ቤታቸው ይሄዳሉ አምልከን መጣለን እና ምናም ጸልየም ምንም ክሮስ አያረግ ማይንዴ ላይ እንደዚህ አይገባም ባይ ደግብቷል እና አንድ ምሳሌ ልንገር ከዚህ ጋር ነው ደስ የሚለው ተስላ ይወደዳል አሁን እዚህ ሀገር ተስላ የሚባለው አይደል እና ያው አንዳንድ አገልግሎት ተስላ አላቸው እኛ ከተማ ውስጥ ሌላም ቦታ ማለት ነው እና የኔ መኪና ተሰበረችና ጋራጅ ከተትኳትና ራይድ ተስላ መጣ ያው በቅናሽ ዋጋ ነው ያገኘሁት ትንሽ የመኪና መምጣት ሲገባው እዛ አካባቢ ትንሽ የመኪና ስለሌለ ሲስተሙ ከትንሹ መኪና ከፍ ያለው ይከታል ኡበር እንግዲህ ኡበር ይባላል ሚስቴ ጠራችልኝ ያው ገባው እና ያው ከኋላ ቁጭ ብዬ ያው ይወስዳል አይደለ ይወሰደ ሰው ይነካካል ምናምን ቴክኖሎጂ ማለት አውቀዋለሁ ብዙውን ነገርና ኤኒዌይ ከዛ ልክ ቤት ስገባ አልጥማለኝ ጌታ ሚስቴ ያው ከሚስቴ ፊት አትዋሽ አልጥማለኝ በቃ ጀስት በባልኳ ተስላውን ሳይወቀው የሆነ በተኖች የሚነካኩ መኪና ናቸው እንጂ ካራት ጎማና ከእንደ ምን ልዩነት አለው ካደረሰሽ እና አንዳንድ ሰዎች አሁን እንዴው ነገር በነገር አንሳው እንጂ በጣም you know ጣራ ላይ ሲደርሱ ምናምን ወይ ስሪፒሱ ታርገው ምናምን ልዩነት ሲፈጥሩ አይደል በህዝቡና በመመናኑ መካከስ ሲፈጥሩ አይ ቢሊቭ የመንፈስ ቅዱስን ማንነት ስላላወቁ ይመስለኛል ምክንያቱም መንፈስ ቅዱስ በሁሉም ውስጥ ያድራል ባንተ ውስጥ የተቀመጠው መንፈስ በእኔ ውስጥ አድሯል እኩል ነው ምንም ነገር የለው የክብር ተስፋ የሆነው ክርስቶስ በእኛ ውስጥ ያድራል ነው የሚለው ክብሩ በእኛ ውስጥ አለ የጌታ መገኘት ሁሉ ጊዜ አለ እኛን የሚለየን ክርስቶስን መልበሳችን ክብሩን መጎናጸፋችን ነው አይደል እና በጣም ከባድ የተባሉ ግዚያቶች ውስጥ አንደኛው ይሄ ነው እና ለብዙ ወራቶች እኔና ልጆቼ በጠርገናል ከሚስቴ ጋር ሆነን እና ማናጀሮቿ በሙሉ እነዚያ ታች ያሉት ከሷ በታች ያሉ ሁሉ ያው ነጭ ስለሆነ ምንም ኢሞሽንም የለውም ይዘጋ you guys are doing yes sir ትልላለም አንተ ቶለጉሏል ማለት ነው ያንን አሳልፈናል ቤተክርስቲያን በዛ ሰዓት በትረዳህ ኖሮ ገባ ያው ሁሉ አታልፈም ይህ ቻሌንጅ ከባድ ቻሌንጅ ነው ለኛ እግዚአብሔር ግን በምን አጽናና በትለኛ ሆነም በዚህ ነው ቀንህን ስትረስ ውስጥ እንዳይገባ
ትጨነቃለህ ኮንሰርት አረጋለህ ታለቅሳለህ ግን ያቺ ሬድ ላይን አለች ጌታን ማታሳዘነበት እዛ ላይ ልዩነት ይፈጥራል አባሪ ገብቷል ምንድነው የሚያረገ ጌታን እንድታከብረው እንድታመሰግነው you know ያደርጋል ቃሉን እንድታነብ እንድጸልይ ያረጋል ያቺ ፓርት እንዳልኩ ነው ያዛት ላምባ ነው የሚለው ቃል ነው ያዛት ያችን ፍጥም አርገ ጎልደን ታይም ነውና እንደዚህ መሳሰሉ ዋው ፋይናንሻሊ ሄልዝ ኢሹ በራሴ አንዴ ጉበት ታሟል አሉ እና ያው ቴረር ኮንም ይለቆብና እናም እንደ ልክ እንደ ጻል ልጅ ሆነ ነገር ያረጋል እናም ያመስ ያደርጉ you know በቃ ያው ይመጣልና ጂሰስ ኔም ትላለ ከዛ በኋላ እና ማምለክ ትጀምራለ ማመስገን ትጀምራለ you know በእምነትና በፍቅር መመላለስ ትጀምራለ እና መንፈስ ቅዱስ ግን ያንን ግዚያቶች በሙሉ ይጠቀምበታል አስበው በብዙ ችግሮችና ስትራግል ውስጥ ያለፈን ለጌታ ክብር ነው መናገረው 24 መጻፍ ዘፈናል እንዴት መጣ ጤነኛ አምሮ ከሌለ ኳይት ማይንድ ከሌለ አባሌ ገባ መጻፍ የምትጨምቀው ጉዳይ ነው you know አሮጌ መኪና ነበረች በጣም አሮጌና ዳሽቦርዷ የለው እና ወንበሩ ስለዛገ ከስር ካቻቢቴ እናምን አርጌ ነው ያደረኩት እና እንግዲህ ያው ለውጣቶቹም እንደው ምከስ እንዲሆናል ብዬ ነው ሌላ ታሪክ የለውም እና ጋስት ሞና ወለታች ነው የሚሄደው ጌጁ እና በጣም ኮፈኗ ተቃጥላለች እና ወሲጄ ፊት ነው ማስቀመጣት ከመርሴዲሱ ከመናሞኑ ጋርና ያለችኝ ልብሴን በደንብ አርጌ ነው የሚሄደው inferiority yemir smith boast aynorum aye kibrun kaye is not the problem is so which yerasachon zikta beqosawi neger kef lemaregna egziaber barkonya lemalet emifelgut mazaf kidus ustawi sewnetachu min indihon no milo indi belezeg elet belet indittadesu adele milo mazaf kidusachin na yigermachual na yoditin yemejemarya gize sosdat ነግብኝ አልኳት እና እሺ ብቻ ነው ፏ የሚያረግ እና ስናልልጌ ምን አየ ፌክ የለበት እና ሪሊ ደሞ ተጫውተን ተስፋው ጋር አብረን እኔ መንፈስ ቅዱስ የሰጠኝን ጌታ የሰጠኝን ነገር ማረግ ሰው ነኝ ፕሮባብሊ ሃርድሺፕ ልናልፍ እንችላለን ሺ ኢዝ ዊሊንግ እስከዛሬ ድረስ አሁን እዚህ ለመምጣቴ አንዳንድ ቻሌንጆች ነበሩኝና ለቀርወይ ብዬ አሰብኩና ፕሮፌሰር ዮሐንስ አሉ በጣም ትልቅ ሰውዬ ናቸውና ይሄንን ትሪፕ ላቆየው እንዴ ሌላ ጊዜ ላርገው ወይ ምናምን እንዴ ይሄ ነገሮች ሁሉ ተዘጋይቶ ምናምን አለኝ ቻሌንጅ ስለሌላ አይደለም እና ባለቤቴ ምን አለች ነው የጌታ ስራ ነው የጌታ ሐሳብ ነው you move on ይሄ ከየት መጣ ስለምናመልክ ስለምንጸልይ በጌታ ፊት ሁለታችንም አብረን ቁጭ ብለን ስለምና ጌታን ስለምና ከበር ነው ወደ አሜሪካን ሀገር ከሱዳን ሰመጣ እና እኔ አሜሪካን ኤምባሲ ወረቀት ጽፌ እኔ አልገባም ነው ያልኳቸው ሱዳን ሀገር ወንድሜ ልኮልኝ ማለት ነው እዛ የነበረ የቸርች ሰዎች በሙሉ ምን ነካው ነው ያሉት ዋይ ምን ያረክልኛል እኔ ገጠሩን ሙሉንም አገልግል ይችላልው ምን ለውጥ ያመጣል መንፈስ ቅዱስ ካለ አጭር እድሜ ነው ያለች በዚህ አጭር እድሜ የጌታን ነገር አርገ ማለፍ ትችላለ እና ልክ ሶታ ከኢምባሲ ወጥቼ ልክ ሶቴ ምንድነው ላውንች ሎሪ ላይ ነበር ጠለጠል እንደዚህ ሲይዝ ድምጽ ሰማው ከሰማይ ፍቅር ያምናል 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 እንደማር እንደወተት ሶስት ጊዜ አንዴ መጣ እንደገና ሶስት ጊዜ አንዴ መጣ እንደገና ሶስት ጊዜ መጣና ቀጥ አደረገው ውስጤ ላይ የሆነ ነገር በቃ ኮንትሮል አደረገው እና ከዛ በኋላ ቆይቼ ነው እንደገና ኢምባሲ ሄድኩት እና ምን ማለቴ ነው ከዛም በኋላ በድንቅና በታምራት ነው ቤተሰቦቼ የመጡት እና ምን ማለቴ ነው እኔ ዲፕ ኢን ማይ ሃርት ርግጥ ጌታ ከነካን ሁላችንንም
ጌታ ከነካን የዕብራዊ ጻፊ እንደሚለው ዓለም ምንድነው የሚለው አልተገባቸው ነበር አይደለም የሚለው ጻፍ ቅዱስ ምን ለማለቴ ነው ዳይ አየ the passion translation ሲናገረው ያቃል ዓለም አይመጥናቸውም ነው የሚለው ትንሽ አማርኛው ትንሽ ልል ነው አይመጥናቸውም በኔ ውስጥ የተቀመጠውን ክብር በኔ ውስጥ ያደረውን የክርስቶስን መንፈስ የክርስቶስ የህይወት መንፈስ አይመጥነውም አየ that mind of attitude ካለ የትኛውም ሁኔታ ውስጥ ብትኖር ከፍታም ቢኖር ዝቅታም ቢኖር በክርስቶስ ካሸናፊዎች በልታለው ነው እንትን አንዴ ፌል አድርጌያለሁ ባይ ዘ ወይ በዚህ ጉዳይ ላይ በሰሜኑ ጦርነት በጣም ማየት ጀመርኩ እኔ አላይም ነበርና ስክሮል ያረኩ አያለውና ወንድሜ ያን ጊዜ ለመጀመሪያ ጊዜ መስክሬዋለሁ ሌላ ቦታ ላይ ለመጀመሪያ ጊዜ ደረቀ ህይወት አሁን ቅርብ ጊዜ ማለት ነው እንግዲህ ጦርነት መቼ ሁለት አመት ነው ደረቀ ህይወት ማለት ሲጸልይ ጸጸጣለ እና አየ ማይንዴን ምን ያረጋው ነው ማለት ነው እየወሰደው ነው ማለት ነው ደሞ ምንም አታመጣም እኮ ለውጥ አታመጣም ለውጥ የምታመጣው ፕሮፌሽናል ብትሆን በዛ ተሰራለ ካልሆነ ግን ስራ አይደለም ሌላው ይጨነቅበት እኛ በጸሎት እንደግፋለን ባለ ልምድ ማለት ነውና ደነገጥኩ ሚስቴን ነገርኳት ቤት ምን something is wrong ምን happened አረገብኝ አላውቅም የመንፈስ ቅዱስ ነገር ግን ትንሽ እንትን አረገኝ በጣም ስትራግል ነው ለመግባት ወደዛ የጌታ ለመመድና እንደዛ ይያልኩ ጌታ አንድ ነገር አሳየኝ ያሳየኝ ምንድነው እዚህ አዲስ አበባ ውስጥ መዘጋጃ ቤት አካባቢ ነው ፎቅ አካባቢ ያለ ያክስቴ ቤት ላይ እዛ ተቀምጨ ይሁና እነዚህ አክቲቪስቶች የራሳቸውን መኪና ይዘው እንደውይትኛ ድሮ ውይት ነው ማለት አይ ዶንት ኖ ሃው ምን እንደሚባል you know ብዙ ሰዎች አንድ ላይ ሆነው ድሮ ያለው ለማቆ ቅርብ ጊዜ ስላልመጣው ማለት ነውና ሰው ይሄ የከሌ ነው ፊታቸው ነው ያለው እነዚህ አክቲቪስቶችና ያንዳንዱ በእያንዳንዱ መኪና ውስጥ የሰሰገሰገ ነው እና በእኛ በር ሲያልፍ እኔንም ይዞኝ ሄዶ አለቀ ይዞኝ ወስዶኝ የት ይወስዱኛል ጃልሜዳ እና እኔም ወስዶኝ እዛ ቆም ያለው በተርታ እና አሰልፎኛል ያንዳንዱን ህዝብ ያሰልፉታል እና አንድ ላይ ሆኖ ደግሞ እንጫጫሉ እነዚህ አክቲቪስቶች ከዛ ነቃው ገባኝ ዴቫል ጋር from now on this is not going to be mine I don't care ሌላው ሰው እንደፈለገ ይተርት ነው እንደፈለገ ያርገው እኔ ግን በዚህ ነገር መያዝ አልፈልግም ብዬ አቆምኩት እና ዋጋ ምል ያስከፍልሃ ያው ቻሌንጆች ይፈጥሩብሃል ሌሎች ሰመተው እንደዚህ አይነት ነገሮች ማውራስ ሲፈልጉ ኖ ወደ ማለት ተሄዳለ ወደ ፕሬዘንሱ እንድትቀርብ ትፈልጋለ ወደ ጌታ መገኘት ውስጥ መግባት ትፈልጋለ ትናንትና ጋሽ በቄ በትምርት ያስተምር ነበር በቀጠና ሁለት ላይ እና የኢትዮጵያ ቤተክርስቲያን አሁን እየተነች ያለችው ይያለ ይናገር ነበርና በጣም ተች ያደረገኝ ነገር ለምን ሌሎችን ብሌም እናረጋለን ራሳችንን ብሌም እናርግ የሚል ነው እኔ እናንተ ባለንበት ቦታ ገባ እግሮቻችን ለወንጌል ተጫምተው ከቆሙ የሰላምን ነገር ካቀረብን ሌላው የጌታ ነው ያስባለውና እግዚአብሔር ይተባረከው ኢየሱስን ትወደዋል የሚለው ጥያቄ እንኳን ማነሳው እኔ በሌላ መልክ የራሴን ማርጌ ከትምርታው አርጌ ላቀረብ የሚገርመኝ ነው ጌታ ኢየሱስ ክርስቶስ ግሩም አስተማሪ ነው በመድር ሲኖር ታውቃለህ በጣም ግሩም ምሳሌዎቹ በጣም ይገርማሉና አንዲት ሴት አንድ ነጋዴ ይላል መጽሐፍ ቅዱስ ላይ አንድ ቤት ውስጥ አንድ መሬት ውስጥ አንድ የከበረ ፋይል አገኛለ ይላል አይደል ያንን ፋይል አየና ደስ አለው በሌላ አባባል ወደደው ያለውን ሁሉ ሸጠና እቃውን ብቻ ሳይሆን ይላል መጽሐፍ ቅዱስ አይደል መሬቱን በሙሉ ገዛው ስለራሱ ነው ጌታ የሚናገረው
እኔ እንቆነኝ እኔ ከሁሉ በልጣለሁ ይያለኝ ያለው ኢየሱስ ክርስቶስን ሪሊ ከወደድነው ያለንን በሙሉ ያስጠለናል which is የኔ የምለው ነገር አይኖርም ማለት ነው እና አንዳንድ ጊዜ መዝሙሮቹን እሰማና ራሴ መፈራለሁ አባሌ ገብቷል ለምንድን ነው የምትፈራው በተለይ ሁሉ ነገር ጥዬ ነው የወደድኩት ወይ እና ወደ ሰሜኑ አሜሪካ ስመጣ ይሄ እንኳን ትንሽ ሰዓት እንዳይጨር ብዙ አገልጋዮች ይጨነቃሉ በሌላ መልክ ላቀርበው ይጨነቃሉ ምንድነው ሪታየርመንታቸው ኢዮርክ እዛው ለምለም ሀገር ሀብት ባለበት ሀገር ነው እዚ በባዶ ጫማ ወይ መሄድ ስንት ወንጌላዊና አገልጋይ አለ እና ይሄም እንኳን እዚ ያለ ያው ጌታ ያኖረው ነው አባሌና አንዳንዴ ቁጭ ብለው ሲያወሩ ማለት ይገርማልና ሪሊ ጌታንን ወደዋለን ወይ የሚወደኝ ተዛዜ ምን ያረጋል ነው የሚጠብቃል አይደለ obedience is out of your love ከፍቅር የሚመጣ ጉዳይ ነውና የተየቀው ጥያቄ እኔንም ቻሌንጅ አረገኛል ዮሐናን የረሳው ወደፊት ነው የምትዘረጋው ግን አስካውን በደረስኩበት ሪሊ አሁን ጌታ ኢየሱስ ክርስቶስ መጥቶ ለከ ጴጥሮስ እንደተየቀው it's not a joke እኮ እንደነ ጥያቄ እኮ ጌታ ወይ ወዳሉ ምናምን ምን ነው አይደለም እኮ መውደዱን ጴጥሮስ አሳየ ጳውሎስ አሳየ አባሌ ገብቷል አባቶች አሳዩ ሰዎች አንድ ቤት ሶስት ቤት ኖራቸው አንድ ቤት ሲከስልባቸው ኡኖ የሚሉት ትንሽ ነገር ባንክ አካውንታቸው ሲወርድ ኡኖ የሚሉት አባሌ ገብቷል ሪሊ ወይ ደሞ የሚወዳቸው እህቶችና ባይ ዘ ወይ እንደው ከተነሳ ጉዳዩ ክርስቲያኖች በጣም በጣም እንደው ምታዘበው ለክሶ ላይ ዲያስፖራ ኒዝ ያገር ስለማ ዲያስፖራው ለክሶ ላይ በጣም የሚያዝንኮ ክርስቲያን እንደሆነ ታውቃለህ ሪ የሚሉት ያዙኝ ልቀቁኝ የሚል ክርስቲያን ነው አባሌ ገብቷል ሪሊ ኢየሱስን ከወደደን ወደ አባቱ ነው የሚሄደው የሚለው ነገር እንዴት አይመጣም ምንድነው አልጠገብኩም ነው ይሄንን አይወት አልጠገብኩትም እና ተታዘባለ ዞር ብለ ስታየው ሃ you know ለለ ጌት ጋር ነው ያለ ምን ላይ ነው ያለ ነው ብለ ተታዘበ ራሴንም ተታዘባለ እና ብዙ ጊዜ ጓደኞቼ ይመጡና አዲ እንግዲህ እድሜም ትንሽ ከፍ ያለ ነው 54 አመት ሆኖኛል እና እንዴት ነው ይችን ራይት ሪታየርመንቷ ነገር እንደው አስበባት እጂ በደም ያው የሚሰሙ ስላሉ ነው እና ይጠይቁኛል አባሌ ገባ ሪሊ ክርስቶስን እየወደድነው ነው ወይ በዛ በስደት ሀገር የተገናኘኝ ጌታ ያንን አይነት ኮሚትመንት አሁን ያረኩለት ነው ወይ የሚለው ቻሌንጅ ያረጋኛል እና እንዳገልጋይ ደሞ ካየው በጣም ይከብዳል ምክንያቱም እንደምታውቀው በፍጹም መንፈሴ የማገለግለው እግዚአብሔር ይላል ሐዋርያ ጳውሎስ በአንድ በሮሜ ምዕራፍ 1 ላይ መንፈሴ ሲል ያው በፍጹም ኃይል በፍጹም ነፍስ በፍጹም ጉልበት የሚለውን ቃል ነው የሚናገረው ቴዎሎጂው ላይና ያ ማለት ምንድነው ሐዋርያ ጳውሎስ ሁሉ ነገር ሳይኖረኝ ግን ጸጋን ተሞልቼ ላካፍላችሁ መጣለሁ ይላል እና መውደድ ማለት እንግዲህ ስታዩ ትደነግጣለ ብራዘር እንደዚህ እኛ እንደው ተነስተን you know ሴቱም ያበሻ ልብስ ለብሶ ወንዱም ጊታሩና ምናምን ይዞ you know I love you Jesus ምናምን ሰዎች እኮ ዘፈን ላይ I love you Jesus ይላሉ በለ ተረዳ ታውቃለህ መስቀላቸው ምናምን አርጋ I love you Jesus ይላሉ መውደድ ቀላል ጉዳይ አይደለም እና እግዚአብሔር ወደዛ የፍቅር መሰረት ውስጥ ያስገባን ቆሮንቶስ እንደነው ኤፌሶን ምዕራፍ 3 ላይ የናንተ ስርና መሰረት በምን በፍቅር ይጸናዘን እጸልይላችኋለሁ አይደለም ይለው ክርስቶስ በእምነት በልባችሁ ይኖር ዘንድ ይላል ይሄ ማለት ምንድነው ስርና መሰረት አለኝ ወይ ይሄን የሚናገረው እኮ ላመኑት እኮ ነው ግን ምንድነው ክርስቶስ ያን ሊያደርግ ይችላል ስርና መሰረታችሁ ሪሊ በፍቅር እንዲጸና ሊያደርግ ይችላል ግን ያንን እስከ እግዚአብሔር ፍጹም ሙላት ትሞሉ ዘንድ
የኛ ጸሎትም ባይዘው ያ መሆን አለበት። እኛ ሐዋርያ ጸሎት ሐዋርያዊ ጸሎት ነው መጸለይ ያለብን። እንደው ከመውደድ አንሳራ የኤፌሶ መጽሐፍ እንደሚያስተምረን ሐዋርያዊ ጸሎት ነው መጸለይ ያለብን። ግን እኛ ብዙ ጊዜ ምን ጸልየው ታውቃለህ? ከሌ ተነካ እንደውም የኛ ክልል ከሆነ ነው ምንጮ የሌላው ከሆነ የለንም አባሌ ገባ። አሁን ስለ ሲሪያ ማን ነው የሚጸልየው? ከወደድ ነው ክርስቶስን ከወደድ ገለ ስለ ራሻና ስለ ዩክሬን ግድ ይለናል አባሌ ገባ። አሁን መውደድ ነው እየጠየከኛለሁና ሬዲ ስጠይቅ እኔ በጣም በዚህ ነገር ጎድያለሁ። ግን ያው አልቆምኩ ወደፊት መሄድ ፈልጋለሁ። ያሉ የሚሰሙ ወንድሞችና አቶች ገናነን ብዬ ነው ማስበው። ከወደድ ነው ክብሩ ይገለጣል። ኖ ኮሽን አባለት ፍቅር ያምናል አይደለም የሚለው ከፍቅር የሚወጣ እምነት አይደለም የሚለው ገላትያ ላይ ሪሊ እሱን ካመንን እሱን ከወደድ ነው ጄኑን የሆነ እምነት ይኖረናል። ጄኑን የሆነ እምነት ደግሞ የሌለውን እንዳለ አድርጎ እንድትቆጠር ያደርጋል። መያዣ አለህ የተስፋውን ቃል መውረስ ይችላልህ። በህዝብ ደረጃ በህብረተሰብ ደረጃ ተጽዕኖ መፍጠር ትችላለህ። አየህ መውደድ የሚለው ግን መሰረቱ ነው ያ ጋኑ ነው ያ ግን እንደሌለ ይታወቃል። ይሄ ነው ማሰቡ። ግን ቻሌንጅ የሚያርግ ጥያቄ ነው። ጌታ ያክብር። ጌታ የተባረከ የተመሰገነ ይሁን። የመጨረሻ ብዬ የማስበው እግዚአብሔር ቢረዳኝና የጻድቅ ሞት ብሞት የምመኘው ልክ ጌታን እንዳየው ክብሩን እንዳየው በፍቅሩ እንደተገናኘኝ በመጽሐፍ ቅዱስም እንደሚናገረው ያ የፍቅር ጌታ በፍቅሩ አቅፎ ወደ ክብሩ ሲያስገባኝ ማየት ነው ፈልገው። በዛ ፍቅር ግላቡስ ገብቼ በዛ ፍቅር ውስጥ ተሰውሬ ከእርሱ ጋር ህብረት ያደረኩ ይችን ዓለም አልፌ ትራንስት አርጌ ሲሄድ በጣም ፈልጋለሁ። ከዛ ደግሞ ብችልና አምሮዬ ጤናማ ስጋዬ ጤናማ ከሆነ ቅድም እንዳልኩት የማገኛቸው ሰዎች ክርስቶስ ይወዳል ክርስቶስ ፍቅር ነው ብዬ መናገር እፈልጋለሁ። የክርስቶስ ፍቅር ከምንም ነገር ጋር አይገናኝም። እና እግዚአብሔር የተባረከ ይሁን። ጌታ ያክብርልኝ። በእውነት ይሄ አገልግሎት የደማስቆ አገልግሎት ኢንካውንተር ቲቪ እየሰራችሁ ያለው ስራ ድንቅ ነው። ለብዙዎች በረከት ይሆናል። እኔ ያላችኝን ያው ጥቂቷን ነገር በጌታ ጸጋ ለመናገር አስቤያለሁ። ነገር ግን መጽሐፍ ቅዱሳችን እንደሚለው ጌታ አምላካችን በሩቅ የሚጠራቸው ሰዎች አሉ። እግዚአብሔር ድንቅና ታምራት የሰራባቸው ለትውልድ የሚሆን ምሳሌ የሚሆኑ ሰዎች አሉና በዚሁ አጋጣሚ እነሱንም ላደፋፍር ፈልጋለሁ። ይህንንም አገልግሎት ደግሞ የምትሰሙ ወንድሞችና እህቶች እንደዚህ አይነት ፕሮግራሞች እንዲያደርጉ አብረን بنጸልይና አብረን بنተባበር ሌሎችንም እንደዚሁ ደግሞ በታሳዩ በእውነት የክርስቶስ መንግስት ይጸናል። ብዙዎች ወጣቶቻችን ይባረካሉ። እኛም ደግሞ ሰምተን እንደሰታለን እንጸናለን ይደግፈናል። ጌታ ያክብርልኝ። ሻሎም። የዛሬ ምስክርነት ይሄንን ይመስል ነበር። ሌሎች የተለቀቁ ፕሮግራሞችን ለመከታተል ሰማይ ቲዩብ ብለው ቢገቡ ያገኛሉ። ሰማይ ቲዩብን ሰብስክራይብ ማድረግ እንዳይረሱ። የእናንተ ድጋፍ እኛን በብዙ እንድንሰፋ ያደርገናል። እግዚአብሔር ከእናንተ ጋር ይሁን። ሰማይ ቲዩብ የሰማዩን ብቻ። ተባረኩ።